ወልቃይት ህዝብ ተመልሶ መስፈር ካልቻለ ምርጫው ትክክለኛ ስለማይሆን ይስፈር አሉ። እሱም የትኛው ነው የሚቀድመው? እንቁላሉ ነው ወይስ ዶሮ ናት ቀድማ የመጣችው የሚል ጥያቄ ፈጥረህ ከዛ በኋላ ደግሞ መንግስት ላይ ታይም ባይ ዘ ወይ ሴፕተምበር የሚባለው ታይም ላይን ፕሪቶሪያ ላይ የተስማሙት አይደለም፣ ኬንያ ላይ የተነጋገሩት ታይም ላይን ነው። ዲዲአር የሚባል ነገር አለ ከሱ ቀድሞ ይመጣል የተባሉ ሳይመልቲኒየስሊ አትሊስት። ዲዲአር ማለት ዲስአርመመንት ዲሞቢላይዜሽን ኤንድ ሪኢንቴግሬሽን ነው። ዲስአርም አድርገናል ብለዋል። አትሊስት ኦኬ፣ አትሊስት እንውሰደው በዲስአርም። ግን አቶ ጌታቸው ረዳ በቅርብ ጊዜ 250,000 ጦር አለ ብለዋል። የታጠቀ አይደለም የሚል ክርክር ሰምቻለሁኝ። ግን ዲሞቢላይዝድ አልሆነም ማለት ነው 250,000 አንድ ቦታ ላይ ካለ። ሶ ዲዲአሩን አሟልተ ባልፈጸምክበት ሁኔታ ላይ መንግስቱ ላይ አኩራፊነትን ከማሳየት ሚዲያ ላይ እንኳን መጥተው ያው እድል ያገኙበት ታፕታፕ ያገኙበት የሚሄዱ ስለሆኑ ሚዲያ ላይ የማያቸውን ሰዎች በነገራችን ላይ ሀሳብ አከብራሉ። ሚዲያ ላይ ብዙ ነገር ሊሰራ እንደሚችል አውቃለሁ። ሶፋር የማያቸው ግን ከጥቂት ጊዜ በፊት እኔ ማዕከላዊ ነኝ ኢትዮጵያዊ ነኝ የሚሉ ሰዎች ዛሬ የለየላቸው ቲፒኤልኤፍ መሆናቸው ብዙም ሳይፋቁ ነው። በቴምፕሬቸር ብቻ ወጥቶ ግልብጥ ብሎ ወጥቶ ፋኖን ካላቀፍኩ የሚል አይነት ነገር ይታያል። እና እሱ ብዙ እኛን ኮንፊውዝ ለማድረግ ነበር መጀመሪያ። እንኳን ከነሱ አይደለም ከቅርብ ጎረቤቶች እና ብዙ አይነት አሲሜትሪ ካላቸው ሰዎች አይደለም። እዚህ ጋር የነበረች አንድ ወታለች የደቡብ ፋኖ ብላ የመጣች እግዚአብሔር ያሳያችሁ የምትገርም ናቸው። እዚህ አንድ ወንድሜ ስዩም ባለፈው ተናግሮ ደቂቃው ሲያልቅበት የጉራጌን ጉዳይ ረሳዋል። የጉራጌን ጉዳይ እስከ መርሳት ድረስ ስለፋኖ አውርቶ ማለት ነው። እና እንደዛ ባትሆኑ ጥሩ ነው። የወጣችሁበትን ህዝብ አክብራችሁ ያንዛ ኮንስቲቱንስ ላይ እንድትናገሩ እፈልጋለሁ። ጥያቄዎች ካሏችሁ እነሱ እየተሟሉ ይቀጥሉ ማለት ነው። ሚስኢንፎርሜሽን ኦላ እንትን ገብቶ እዛ ለምናምናም ብለው ከመዝራት የጉራጌ ህዝብ ጥያቄ ምንድን ነው የሚለው ማቅረብ አይ ቲንክ አዋጭነት ያለው ይመስለኛል። ኢሬቻ ላይ እኔ እና ባባ ብዙ ጊዜ እንስማማለን ከተወሰኑ ነገሮች በስተቀር። አይ ቲንክ እኔ ለባህሉም ቅርብ ስለሆንኩኝ ነው። ኢሬቻ የሃይማኖት በዓል ቢሆንም ሃይማኖቱ ፕሪዘርቭ አደረገው እንጂ ኢሬቻ የኦሮሞ ህዝብ ባህል ነው። ሃይማኖቱ የኦሮሞ ህዝብ በሙሉ ባህል ነበረ። የኦሮሞ ህዝብ ሃይማኖት ነበር ዋቄፈና አይደለ? ሶ መጤ የሚባል ሃይማኖት የለም፣ ግን ሰው ሃይማኖት ተቀብሎ ትሩ ታይም የሄደ ነው። ብዙዎቹ ኢንዲጂነስ ሃይማኖታቸውን ኪፕ ስላላደረጉ አይረዱትም። ሃይማኖቱን ግን አይደለም የሚያከብረው፣ በዓሉን ነው የሚያከብረው፣ ባህሉን ነው የሚያከብረው። የዘመን መለወጫ ባህሉ ነው፣ የምስጋና ባህሉ ነው። እዛ የወጣው ህዝብ በጴንጤዎች ሲዘምሩ ነበረ። አንድም ቡራቃ ነቲቶሌ ዲነኮ ኢየሱስቱን አሎ ላይ እያሉ ነበረ። ኢየሱስ ጠላቴን አሸነፈልኝ የሚል አለ፣ ብዙ አይነት ነበረ እና የሚጨፍርም አለ። ጭፈራውን የሚተቃወሙ ሰዎች ሰምቻለሁኝ። ይሄ የኦሮሞ ህዝብ በዓል ነው። ባህሉን ፕሪዘርቭ ያደረገ ሃይማኖት አለ፣ ሃይማኖቱን የሚከተሉ ሰዎች አሉ። እነኚህ አብረው እንደማይሄዱ አድርጎ የሚወራው ከጥላቻ እና ሌላውን ከማስወገድ ስለሆነ ባባ እዛ ውስጥ እንደሌለበት አውቃለሁ። ግን ባባ ትንሽ ሃይማኖታዊ ብቻ አድርገን እንዳናየው፣ ባንዲራውም ደግሞ የአባገዳ ባንዲራ የሚባል አለ። የአባገዳ ባንዲራ የኦሮሞ ገዳ ነው። ገዳ አለው ኦሮሞ ራሱ የቻለ ሲስተም አለው። አይ ቲንክ ሌሎች ባህሎች ብዙ የላቸውም። የገዳው ባንዲራ አለው፣ አይቀየርም። በምርጫ የሚወጣ የሚወርድ አይደለም። የኦሮሚያ ሪጅን ግን ኦሮሚያን የሚያስተዳድረው ክልላዊ መንግስት ነው። የመንግስት ባንዲራ ነው እሱ፣ ኦዳ ማህሉ ላይ ያለው ባንዲራ ነው። ከዛ ያለፈው ዋቄፈና የሚባለው ሃይማኖት ነው እንጂ ባንዲራ የለውም። ሃይማኖቱና ህዝቡ ካለው ትስስር፣ ገዳው ካለው ትስስር አንጻር ብዙ ጊዜ ኢንተርቼንጅብሊ ሰዎች ያቀርቡታል። ግን የኦሮሞ ህዝብ የገዳ ባንዲራ ነው። ይሄ ዳለቻ ላይ የምታዩት ደግሞ የኦሮሞ ነፃነት ግንባር ባንዲራ ነው። እሱ የፖለቲካ ባንዲራ ነው ማለት ነው። ኦኬ፣ አንድ ጥያቄ አለኝ ለአንተ ማለት ነው። ብልጽግና ወደ መንግስትነት ከተቀየረ በኋላ ኢህአዴግ ነው እንደምታውቁት እንግዲህ እነሱ እንደሚሉት ከውስጥ በመጣ ለውጥ ኢህአዴግ አብዮታዊ እርምጃ ተወስዶበት ሳይሆን ከውስጥ በመጣ ለውጥ ነው ብልጽግና ተፈጠረ የሚለው ፓርቲው እና አብዛኛው ህዝብ ድጋፍ ነበረው። በኦሮሞ ፖለቲከኞች በኩል ጥያቄውን በደንብ እየሰማ እንደሆነ ተስፋ አድርጋለሁ፣ በደንብ እንድትሰማም ስለምፈልግ ማለት ነው። ከኦሮሞ ፖለቲከኞች በኩል በጥርጣሬ የሚታይ ፓርቲ ነበር። እናንተ በተደጋጋሚ እንደምትናገሩት የዚህ ፓርቲ ደጋፊዎች አይደላችሁም። ብዙዎቻችሁ ብልጽግናን አትደግፉም። ብዙዎቻችሁ አንዳንዶች እንደውም በክብር ዶክተር አብይ አህመድ የብሔር ጉዳይ ላይ ራሱ ጥያቄ ምልክት ያላቸው ኦሮሞ ስለመሆኑ እንኳን በአግባቡ የማይቀበሉ ሰዎች ናቸው። አሁን ላይ ባለው ሁኔታ ግን ብልጽግናንም ኦነግንም አዘሴም ታይም ሲደግፉ ይታያል።
ብልጽግና የኦነግን አጀንዳ ያራመደ ነው ወይስ ብልጽግናና ኦነግ ተዋህደዋል ወይስ ኮንቪንስና ኮንፊውዝ የማድረግ አንዱ አካል ነው ብሎ የሚያነሱ ሰዎች አሉ። አንዳንድ ሰዎች ደግሞ ኮንቪንስና ኮንፊውዝ እያደረጉ ሳይሆን ራሳቸው ኮንፊውዝድ ሆኖ ነው የትኛው መደገፍ እንዳለባቸው ስላላወቁ ነው ይላሉ። እና በአንድ ጊዜ ሁለት ባላንጣ የሆኑ ፓርቲዎችን የምደግፉበት ምክንያቱ ምንድን ነው? አይጋጭም? አሁን ዶክተር አብይ ካነሳቸው ነገሮች ላይ አራቱንም ምርጫዎች ኤርትራዎች ነው ነው እኛ ቀይ ባህርን በምንም አንለውጥም፣ ለራሳችን ይመቸናል፣ የራሳችን መሬት ስለሆነ የራሳችን ወደብ ስለሆነ ራሳችን እንጠቀምበታለን ቢሉ ሌላኛው ምን አማራጭ ነው የሚወስደው? ወደ ጦርነት አይደል የሚሄደው? ሌላ አማራጭ አለ? ዩቲዩብ ወደ ጦርነት ወደ ጦርነት አይሄድም። እሱን እኮ ነው ለምንድነው ወይ ኢንተርናሽናል ጋሴ ኢንተርናሽናል ጥያቄ ነው የጠየቀኝ። ቆይ ስማ፣ ወደ ኢንተርናሽናል ሎ የሄድኩበት ምክንያትም ይሄ ነው። ባይላትራል ይጠይቀዋል፣ ይህን የምትፈልገው ነገር ምን ብናደርግ ያስማማናል ይላል። ሁለቱ መስማማት ሲያቅታቸው ይላል ሪጅናል ወደሆነ ይወስዱታል። ሪጅናል ማለት አሸማጋይ ይህንን ፕሮሰስ ወደ ማስፈጸም በኢንተርናሽናል ሎ መሰረት አክሰስ ቱ ፖርት እፈልጋለሁ እና ዳኙኝ፣ ከዚህ አካል ጋር ከዚህ መንግስት ጋር ዳኙኝና እዚህ ጋር የሚፈልጉ ምን ላመቻች ወደዛ ሄዳሉ ነው የምትለኝ? አሁን ኤርትራ እንደሆነ ተፈርሞ በካርታም በምንም በምንም አለ አይደለም ነው ወይስ የለም ነው የምትለኝ? እሱማ ባይሆን ኖሮ ምን ጥያቄ ነው ስለማመጣው? በጣም ጥሩ። ስለዚህ በራስ በሆነ መሬት ላይ ማን ነው የሚያሸማግል? እስቲ ዩ ቴል ሚ። በራስ መሬት ላይ ኢንተርናሽናል ኮሚኒቲ ያሸማግልሃል ነው ብታመጣም? አም ቴሊንግ ዩ ኢንተርናሽናል ነው ብታመጣም ኤርትራውያን ምን ይዘው ይሄዳሉ? ኢሳያስ አፈወርቂ ይኸው መሬቴ የኔ ነው የተፈቀደልኝ የወሰድኩት በነፃነት የዛሬ 20 ምናምን ዓመት ኦልሞስት 30 ዓመት ተፈርሞ የተሰጠኝ መሬቴ ነው ወደቤ ነው ብሎ ይዞ ይሄዳል። የኛ ምን ይዞ ነው የሚሄደው? ቀስ አርገ ነገር ዩኤን ቻርተር ይዞ ነው የሚሄደው። የዩኤን ቻርተር አለ። ዩኤን ቻርተር ቻፕተር ዩኤን ቻርተር አየር ይዞ ነው የሚሄደው ነው የምትለኝ? አየር አይደለም ይዞ የሚሄደው፣ ህግ ነው ይዞ ምን ይዞ ታውቃለህ? ህግ የዓለም አቀፍ ይኸውልህ፣ ዩናይትድ ኔሽንስ የሚባለው ዓለም አቀፍ ህግ አላቸው። አንደኛውን መንግስት ሶቨሬን የሆነ የራሱን መሬት ሳታስገድድ የእሱን ጥቅም አድቫንቴጅ ሳትጋፋ አክሰስ ቱ ሲፖርት ሁለት ነገር ነው የሚፈቅድልህ። አንደኛ ሲፖርትን የመጠቀም ጌት ኢንተርናሽናል ዋተርስን የማግኘት ነው። ሁለተኛ ደግሞ ሂውማን ሄሪቴጅ የሚባል ነገር አለ። ኤሪትሪያ ቦርደሯ ከውሃ ከቀይ ባህር ጋር የሚያዋስናት ቦርደር 200 ናድ ያህል እንደ መሬቷ ነው የሚቆጠረው። 200 ናድ ኢንቱ ዘ ዋተር የራሷ ቴሪተሪ ተደርጎ ነው የሚቆጠረው። ማንኛውም ሀገር ማለት ነው፣ አሜሪካም ልትሆን ትችላለች። 200 ናድ ኢንቱ ዘ ኦሽን የአሜሪካ መሬት ተደርጎ ነው የሚቆጠረው። ከሁለት መቶ ናድ በኋላ ያለው ኢዝ ሂውማን ሄሪቴጅ ነው፣ ለሁሉም የሰው ልጆች። አሁን እንዲያን ውቃኖስ መሀል ላይ የማን ነው ብትል የዓለም በሙሉ ነው። የዓለም በሙሉ ወደ ሆነው ወደዛ ሄሪቴጅ አክሰስ ለሁሉም ዓለም ሊፈቀድ ይገባል የሚል ኢንተርናሽናል ህግ ነው ያለው። በዛ ህግ መሰረት እንዲዳኙትና እንዲያሸማግሉት ነው። እኔ ደግሞ እንዲሁ ስናስበው የምቀኝነት መንፈስ ያለበት መንግስት ያለ አይመስለኝም። ጥቅም ነው ፖለቲካ ማለት ነው። የኤሪትሪያ መንግስት እንደው ለምቀኝነቱ ያህል በር ልዝጋበት፣ ወደ ሂውማን ሄሪቴጅም ሆነ ኢንተርናሽናል ሲፖርት አይሂድ ብሎ የሚዘጋበት ምክንያት ያለ አይመስለኝም። ፕሮቴክሽን የሚፈልገው ነገር ሊኖር ይችላል። ከወደፊት አስጊ ከሆኑት አሁን ወንድሜ ያነሳው አይነት ከሚሊተሪ ኢንቬዥንስ ጋር የተያያዙ ሌሎች ነገሮችን ሊያነሳ ይችላል። ይህንን ጥያቄ ማቅረብ ይችላል። ይህንን ጥያቄ ኮንስቲትዩት ማድረግ ይችላል። አባቴ እንደው ቆም ብለህ ብታስበው፣ አንዴ ቆየሁ። የማንነት ልዘግብ አባቴ፣ መጀመሪያ አባይን በስርዓቱ ሳንጠቀም በስርዓቱ ስራ ላይ ሳታውል ስራ ላይ አውለ እየተጠቀምንበት ነው እየሰራንበት ነው አጥሮናል ብለህ ብትሄድ እንኳን ምናልባት ሊያስኬድ ይችላል ብለን አዎ ምናምን ብሎ ህዝብም ሊያግዝ እንኳን ይችላል። አባይን እንኳን በአግባቡ ልትጠቀም ያልቻለን ሞልቷል አልሞላም እያሉ ሸዋሸዋ እየሰሩ እየተጫወቱብን ሮጠ ያልተሰራው እዚህ ጋር ያልሰራው ነገር እያለ ቀይ ባህር ስትል እንደው ትንሽ ለፖለቲካው ራሱ አይሰቀጥጥም በዚህ ደረጃ?